በዓለማችን ላይ በጣም በርካታ ለየት ያለ የሰውነት ቅርጽ ያላቸው ከተወለዱ በኋላ በሰው ሰራሽ አደጋዎችም ሆነ ክስተቶች ወይም ደግሞ ሲወለዱ ጀምሮ በአፈጣጠራቸው ከሌላው ሰው ፍጹም የተለዩ ሰዎች መኖራቸውን ከዚህ በፊት አይታችሁ ወይም ሰምታችሁ ሊሆን ይችላል። ነገር ግን በዚህ ቪዲዮ የምናስቃኛችሁ እነዚህ አራት ሰዎች ከዚህ በፊት ያልሰማችሁት አስገራሚና ድንቅ የሆነ አፈጣጠር ያላቸው ዓለምን ያነጋገሩና ጉድ ያስባሉ በተፈጥሯቸው ከሌላው ሰው እጅግ በጣም ልዩ የሆኑ እውነት እነዚህ ሰዎች በምድር ላይ ያሉ ብላችሁ እስክትደመሙ ድረስ አጃይብ የሚያስብሉ የተለየ አፈጣጠር ያላቸው ሰዎች ናቸው። ውድና የተከበራችሁ የቻናላችን ቤተሰቦች በፈጣሪ ስራ እየተገረማችሁና እየተደነቃችሁ ይህንን ቪዲዮ እስከ መጨረሻው እንድትከታተሉ እንጋብዛለን። ለቻናላችንም አዲስ ከሆናችሁ ሰብስክራይብ ብታደርጉ በየቀኑ አዳዲስ እውቀቶችን በማግኘት ትጠቀማላችሁ እንጂ አትጎዱም። አራተኛ ጌሪ ተርነር። ይህ የምታዩት ሲስቅ የሚያምረው ሸበላው ጎልማሳ ጌሪ ተርነር ወይም ተለጣጩ ሰው በመባል ይታወቃል። ይህ ሰው ዓለምን ያስደመመ በጣም ብዙዎች ዘንድ መነጋገሪያ የሆነ አስደናቂ ተፈጥሮ ያለው ሰው ነው። ተለጣጭ ቆዳ ያለው አስገራሚው ሰው በሚል ዘርፍ በጊኔስ ቡክ ኦፍ ወርልድ ሪከርድ ላይ ስሙን ማስፈር ችሏል። የጊኔስ ቡክ ሪከርድ በየጊዜያቱ የሚለዋወጥና የሚቀያየር፣ የተሻለ ሰው ሲገኝ ደግሞ ሪከርዱ ተሰብሮ ለሌላ ሰው የሚሰጥ ሲሆን የዚህን ሰውዬ ቆዳ የመለጠጥ አቅሙን ሪከርድ ሰብሮ የራሱ ማድረግ የቻለ ሌላ ሰው ግን እስካሁን ድረስ አልተገኘም። ጌሪ ተርነር ይህንን ድንቅ የሆነ ብቃቱን በተለያየ ዓለም እየዞረ የተለያዩ በርካታ ሰዎች በተሰበሰቡበት መድረኮችና የቲቪ ሾዎች ላይ እየቀረበ ያሳያል። ምንም እንኳን ተመልካቾች እየተሳቀቁ ቢመለከቱትም እርሱ ግን ቅንጣት ታክል የህመም ስሜት አይሰማውም። ቆዳ ተለጣች መሆኑ ጎድቶህ ያውቃል ወይ ተብሎ የተጠየቀው ጌሪ ቆዳዬ ተለጣች መሆኑ ጠቅሞኛል እንጂ አልጎዳኝም። በድንቃድንቅ መዝገብ ላይ መመዝገቤ በጣም ብዙ እድሎችን ከፍቶልኛል። በዓለም ዙሪያ በርካታ ሰው ያውቀኛል። ይህ ለኔ ትልቅ ስኬት ነው። በተለያዩ መድረኮች ላይ ተጋብጄ በማሳየው ትርኢትና ቆዳዬን በመለጠጥ በማገኘው ገቢም ራሴን እያስተዳደርኩ ነው። ነገር ግን ቆዳዬ ተለጣች መሆኑ በጣም ቢጠቅመኝም የትኛውም የቆዳዬ ክፍል ላይ የሚወጣው ቁስል ግን ቶሎ አይደርቅልኝም። ይህ እንዳይሆን ደግሞ ከየትኛውም አደጋ ራሴን ጠብቄ ነው የምኖረው በማለት ምላሹን ሰጥቷል። ጌሪ ከልጅነቱ ጀምሮ እግር ኳስ የሚወድና ትልቅ ኳስ ተጫዋች የመሆን ህልም የነበረው ሲሆን ምናልባት በጨዋታ መሃል ቢጎዳና ቢቆስል ቆዳው ስስ ስለሆነ ቁስሉ ቶሎ ስለማይደርቅለት ሳይወድ በግዱ እግር ኳስን አቁሟል። ሶስተኛ ቫልዲር ሴጋቶር። ሰው ሁሉ የራሱ የሆነ ቁመት፣ ፍጥነትና ውፍረት አለው። አንዳንዶች በጣም ፈጣን ነገር ግን ቀጭን ናቸው። አሁን ደግሞ በርካታ ወጣቶች ስፖርት በመስራት ሎዶቹን በመግፋት በጣም ደስ የሚል የተስተካከለ አቋምና ቁመን አላቸው። ዓለማችን ላይ የተስተካከለ አቋምና የሰውነት ቅርጽ አላቸው ከሚባሉትና በወጣትነታቸው አነጋጋሪ ከነበሩት መካከል አንዱ አርሎንድ ሽዋንዚንገር ነው። ዛሬ የማስተዋውቃቸው ሰው ግን ከነዚህ ሁሉ የተለየ ነው። ቫልዲር ሴጋቶ ይባላል። በጣም ብዙዎች ዘንድ መነጋገሪያ የሆነ አስገራሚ ሰው ነው። ምናልባት ከዚህ በፊት በሌሎች ቪዲዮዎች አይታችሁት ሊሆን ይችላል። ቫልዲር ሴጋቶ ብራዚላዊ ሲሆን ከልጅነቱ ጀምሮ ግብዳና የፈርጣማ ጡንቻዎች ባለቤት መሆን ይፈልግ ነበር። ነገር ግን በፍላጎት ብቻ ስለማይመጣ የግድ ስፖርት መስራት ነበረበት። ይህንንም ለማድረግ ቆርጦ በመነሳት ጂም ቤት አዘወተረ። ነገር ግን የሚፈልገውን ለውጥ በአጭር ጊዜ ውስጥ ማግኘት ባለመቻሉ ተናዶ ቤት ውስጥ ቁጭ አለ። በዚህ ጊዜ ነበር ቫልዲር ሴጋቶ ሳይንቶል ወይል የተባለ ጡንቻዎች ላይ የሚወጋ ዘይት በመጠቀም የትላልቅ ጡንቻዎች ባለቤት መሆን የቻለው። ይህ ብራዚላዊ ልብሱን አውልቆ እነዚህን ትላልቅ ጡንቻዎች በሪዮ ዲ ጄኔሮ ጎዳናዎች ላይ በመዘዋወር ለሰዎች ያሳያል። የቫልዲር ሴጋቶር የእጁ ጡንቻ ወይም ባይሴፕ 23 ኢንች ስፋት አለው። ቫልዲር ሴጋቶር በአጭር ጊዜ ውስጥ ግዙፍ መሆን መቻሉና ጡንቻዎችን ማጎልበት መቻሉ በጣም ብዙዎችን ያስገረመ ነው። የቫልዲር ሴጋቶ በአጭር ጊዜ ውስጥ ግዙፍ መሆን መቻሉና ጡንቻዎችን ማጎልበት መቻሉ በጣም ብዙዎችን ያስገረመ ነው። የቫልዲር ሴጋቶ የጡንቻዎች መጠን የዓለማችን የምንጊዜም ምርጥ ቦዲ ቢልደር ከሚባለው ከአርኖልድ ሽዋንዚንገር አይተናነስም ነበር። ነገር ግን ቀደም ብለን እንደነገርናችሁ የቫልዲር ሴጋቶር ጡንቻ እንደ ሽዋንዚንገር በስፖርት ተለፍቶ የመጣ ሳይሆን ጡንቻዎች ውስጥ በሚወጋ ሲንቶል በሚባል ዘይት ነው። ይህ ዘይት በፍጹም የማይመከርና ለብዙ የጤና እክሎች የሚዳርግ መሆኑን በተለያዩ ጊዜያት በርካታ ዶክተሮች ትንታኔ ሲሰጡ ተደምጠዋል። ቫልዲር ግን አቦ ይመቸው፣ ማንንም አይሰማም። እስኪ እናንተም ማንንም አትስሙ፣ ይህንን ቪዲዮ ላይክ አድርጉ። ሁለተኛ ጂኦቲ አምጌም። ይህቺ የምታያት ህፃን ማለት
ማለቴ ይህቺ የምታያት ወጣት ጂዮቲ ትባላለች እናንተም እንደኔ እንዳትሳሳቱ ጂዮቲ የህፃነት እድሜዋን ፉት አርጋ ጨርሳለች አሁን ያለችው በወጣትነት እድሜዋ ላይ ነው ወጣትነቷንም ጨርሳለች ማለት ይቻላል ነገር ግን ስለርሷና ስለእድሜዋ የማያውቅ ሰው ህፃን መስላው ሚጥጡዬ ማለቱ አይቀርም ታዲያ ይህ እንዳይሆን እኔ ልንገራችሁ ጂዮቲ አሁን ላይ ለአቅመ ሔዋን ደርሳ ያለፈች የ29 ዓመት ጎልማሳ ነች ጂዮቲ ትውልዷ በሀገረ ህንድ ሲሆን የዓለማችን አጭሯ ሴት ነች የጂዮቲ ቤተሰቦቿ ገና በአምስት ዓመቷ እንደ እኩዮቿ ለምን አላደገችም ብለው ሲያስመረምሯት ኢኮንድሮፕሬዚያ የተባለ ዲስኦርደር መኖሩን ዶክተሮች ለቤተሰቦቿ አልነገሯቸው ይህ ማለት ጂዮቲ ከሆነ ቁመት በኋላ ማደግ ታቆማለች ማለት ነው ጂዮቲ አሁን ባላት ቁመቷ ገና 15 ዓመቷ ላይ ሳለች የጊኔስ ቡክ ሪከርድ ላይ የተመዘገበችው የዓለማችን አጭሯ ታዳጊ በሚል ነበር ጂዮቲ 18 ዓመት ሲሞላትም ቁመቷ ያው ስለሆነ የዓለማችን አጭር ሴት በሚል በጊኔስ ቡክ ኦፍ ወርልድ ሪከርድ ላይ በድጋሚ ስሟን ማስመዝገብ ችላለች ጂዮቲ በቁመቷ ምክንያት ዝነኛ ከሆነች በኋላ በርካታ ፊልሞችም ፍላጎታቸውን በማሳየታቸው የመተውን እድሉንም አግኝታለች ጂዮቲ በጣም አጭር ከመሆኗ የተነሳ ደረጃ ስትወጣ ብቻ በጣም ትቸገራለች ከዛ ባለፈ ግን የመመገቢያ ሳህኖችንና የመጠጫ ብርጭቆዎችንም ሆነ ማንኪያዎችን በልኳ ነው ያሰራቸው ይህን ያክል ደረጃ እንኳን ለመውጣት የተቸገረችው ቁመቷ እንዴት ቢያጥር ነው ብላችሁ ካሰባችሁ የጂዮቲ ቁመት 63 ሴንቲሜትር ብቻ ነው አጃይብ ነው አንደኛ ሮቤርቶ ኢስኮቤር ካራቤላ ሮቤርቶ የ58 ዓመት የእድሜ ባለጸጋና የ48 ሴንቲሜትር የወንድ መራቢ አካል ያለው ሰው ነው በጣም ያስገርማል በርካታ ሚዲያዎችም ሮቤርቶን ባለ 3 እግር እያሉ ሲቀባበሉትና ሲደነቁበት ይስተዋላል የሮቤርቶ የመራቢ አካሉ ወይም ብልቱ ረጅም መሆኑ ብቻ አይደለም የሚገርመው ይህ ብልቱ ለብቻው 1.2 ኪሎ ግራም ይመዝናል አጃይብ ነው ሮቤርቶ ይህ ረጅም ብልቱ እንደ ብዙዎቹ አገላለጽ ደግሞ ሶስተኛ እግሩ ለመራመድ እንደሚያስቸግረውና ስራን ለመስራትም ፈተና እንደሆነበት በተደጋጋሚ ገልጿል በቀዶ ጥገና ማስቀነስና ማሳጠር ይቻላል ብለው በጣም በርካታ ስፔሻሊስት ዶክተሮች ቢነግሩትም ሮቤርቶ ግን ፈቃደኛ አይደለም ብልቴን ባስቀነሰውና እንደ ሌሎቹ ሰዎች በልኩ ቢሆንልኝ በጣም ደስተኛ ነበርኩ ነገር ግን ይህንን ማድረግ አልፈልግም ምክንያቱም እኔ አሁን ላይ በአለም ድንቃ ድንቅ መዝገብ ጊኔስ ቡክ ኦፍ ወርልድ ሪከርድ ላይ ባለትልቅ የወንድ መራቢ አካል ወይም ብልት በሚል ስሜ ሰፍሮ ይገኛል ብልቴን በቀዶ ጥገና ባሳነሰው ደግሞ ይህንን ክብረ ወሰን እነጠቃለሁ ይህ እንዲሆን ደግሞ በፍጹም አልፈልግም ሲል ምላሹን ሰጥቷል አሁን ይህ ሰውዬ አኗኗሩና የትዳር ሁኔታው እንዴት ነው የሚሉ ጥያቄዎች በጣም ብዙዎች ዘንድ ያስገረሙ ነገሮች ናቸው ጊኔስ ቡክ ራሱ በርካታ አስገራሚ ነገሮችን የመዘገበ ቢሆንም የዚህ ሰውዬ ነገር ግን እጅግ ገርሞታል ተፈጥሮ ሁሉም ጋር ትለያያለች ፈጣሪ ሁሉንም ድንቅ አድርጎ ፈጥሯል አለማችን ላይ ካሉ አስገራሚ ከሚባሉት ውስጥ ግን እነዚህን አዘጋጅተን አቅርበንላችኋል እናንተም ከኛ ጋር እኩል እንደተገረማችሁና አጃይብ እንዳላችሁ ተስፋ እናደርጋለን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ቪዲዮውን ላይክ ማድረግና ሀሳብ ካላችሁ ኮሜንት ላይ መጻፋችሁን አትርሱ ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሆኑም ቀጣይ በሌላ ቪዲዮና በሌላ መረጃ ተመልሰን እስክንገናኝ በያላችሁበት ሰላም ቆዩ